ክላስተር ማልገጣም ነበር። ስለዚህ ይሄ ያለንበት ቀበሌ 50 ከመቶ ማለት ይችላል አርሶ አደር ገብቷል። ሙስሊምንም ተነስተው ነው ወደዚህ ደረሰው። ግን ሁሉንም ወደ ክላስተር ማስገባት እንደምሳሌ የሚያየ ነው። ስለዚህ ክላስተር የሚፈልገው የተበታተሰ መሬት ለማልማት ብቻ የሚፈልገው ለውጥ ማምጣት አይቻልም። እሷንም መቀየር ይቻላል ግን በቂ አይደለችም። ይሄ በኩታ ገጠም መስራት ከጀመርክም ያው ማሳው ስለሚሰፋ የሚጠቀምበት ቴክኖሎጂ ሊሆን ይችላል፣ ምርጥ ዘር ሊሆን ይችላል፣ መዳበሪያ ሊሆን ይችላል። የተለያዩ ድጋፎችንም ለተመሳሳይ ምርት ስለሆነ አንድ አይነት አገልግሎት አንድ አይነት ድጋፍ ለሰፊ መሬት ለብዙ አርሶ አደር መስጠት ይችላል። 10 20 አይነት ከሆነ ግን 10 20 አይነት ድጋፍ ለመስጠት በጣም ተቸግራለህ ማለት ነው። ስለዚህ ከባህላዊ አትወጣም፣ ከባህላዊ አመራረት አትወጣም። ስለዚህ ነው ዘመናዊ ነው ቴክኖሎጂ ለመጠቀም የተሻለ እድገት ለማምጣት ምርት በመጠኑም በአይነቱ የተሻለ እንዲሆን። ስለዚህ ከገበያ ጋር ተሳስረን ስናየው ለምግብ ብቻ ሳይሆን ለኢንዱስትሪዎች፣ ለአግሮ ፕሮሰሲንግ ኢንዱስትሪስ ለምንላቸው ከዛም በላይ ኦፍኮርስ የቀበሌ ብቻ አይደለም በሙሉ ወደ ክላስተር እየገባ በሄደ ቁጥር በየምርቱ የተለያየ ስለሚሆን ወደ ውጭ መላክም ይቻላል። ስለዚህ ጥሩ ተስፋ ያሳየ ችግሮችንም ያሳየ ነው። መሻሻል የሚገባቸው በእድገት ላይ ሆኖ የታዩ ችግሮችም እንዳሉ አርሶ አደሮቹም እነዚህ የመንግስት ኃላፊዎችም ያካባቢ ያሉም ገልጸውልናል። ስለዚህ እድገት ከአምና በተለይ ደግሞ ስናነጻጽረው የተሻለ እድገት ብለዋል። ግን የእድገት ሙሉ ለማድረግ መደረግ የሚገባቸው ነገሮችንም አይተናል። ስለዚህ በድምሩ ጥሩ ውጤታማ የሆነ ተስፋ የሚሰጥ የምርት እንቅስቃሴ እንዳለ ከራሳቸው ከአርሶ አደሮቹም ከድጋፍ ሰጪ የግብርና ስራተኞች ያገኘ ነው። እኛም ያየሁት ጥሩ ተስፋ የሚሰጥ ሁኔታ እንዳለን። ከዚህ በላይ በርተን ከሰራን ግብርናው ትራንስፎርም እናድርገው ነው ስንል የነበረው ለብዙ ጊዜ። ትራንስፎርም ማድረግ በዚህ አሁን የስንዴ አካባቢ ነው እያየን ያለ ነው። ትራንስፎርም ማድረግ ይቻላል የሚል ነገር ይዘን እንድትወጣ የሚያደርግ ጉብኝት ያደርጋል። ከዚህ ጋር ተያይዞ እንደው በተለይ አንበጣ ጋር ተያይዞ የትግራይ ህዝብ እንዲጠማ እንዲታረዝ እንዲሰጥ እየታየ ነው እና ከዚህ ጋር በተለይ ይሄ እንደዛ አይነት ነገሮች የኢኮኖሚ አቅም ማሳደግ ለመመከስ ስራው ምን ያህል ጠቀሜታ አለው? እንደተባለው ይሄ አንበጣ በደቡብ ዞን ያው በአፋርም በአማራ ክልልም በኩል መግቢያው እሱ ነው የሆነው። አንበጣው ከምንጩ ማለት ሙሉ ሞዱ ማጥፋት ባይቻልም መቆጣጠር ብቻ ነው ብዙ ድጋፍ እናገኝ ነበር። የምናደርገው ጥረትም በንጽጽር ይቀንስ ነበር ብለን መውሰድ ይቻላል። ግን ብዙ ስላልተሰራ ጫና ወደኛ ነው የመጣው እና ግፊት በጣም ከፍተኛ ነው። የአንበጣው ወረራው አምናም አይተናል። ግን በምንም መጠንም ሊገናኝ አይችልም። በአንዳንድ ጥናቶችም የሚገልጹልን ያሉት በ25 አመቱ ከፍተኛ ነው። ሌሎችም ከዛም በላይ ወስደታል። ግን ቅርበት ያላቸው ተቋሞች የሚሉት በ25 አመት በጣም ከፍተኛ ይሆነ። ለዚህ ከአምና ብቻ ማነጻጸሩ ትርጉም የለም። አምና ስላየ ነው ካልሆነ በቅርቡ ከፍተኛ የአንበጣ መንጋ ነው ወደ አካባቢያችን የገባው። ይሄ መመከት ይህንን መታገል የሚያስችል የተለያዩ ቴክኖሎጂዎች አሉ። ከቴክኖሎጂ አንጻር በደካማ ቦታ ነን ያለ ነው። ይህን ሊደግፉልን የሚችሉ አንዳንድ ሙከራዎችም ተደርጓል። ያው ፌደራል መንግስት ተገቢውን ድጋፍ ስላልተገኘ ያው ድሮን ታስቦ የነበረ ማለት የሁሉ መፍትሄ አይደለም። ግን አስፈላጊ አንዳንድ ቦታዎች ላይ ግን ድሮን መጠቀም ይቻላል። ስለዚህ ድጋፎች ከመንግስት ብቻ ሳይሆን ዲያስፖራ የትግራይ ተወላጆች የላኩትም ሳይቀር ነው ማግኘት የቻልነው። ኖርማሊ ጤነኛ መንግስት ለህዝብ የሚያስብ መንግስት ግን የዲያስፖራን መከልከል ሳይሆን ተጨማሪ የራሱ አቅምም ሌሎች ዓለም አቀፍ ተቋሞችም አሉ በዚህ ዙሪያ መስራት የሚችል እነሱን ማንቀሳቀሰው መድረስ ለትግራይ አይደለም እንዳልኩት አፋር ላይ አማራ ክልል ላይ ከውጭም ስለመጣ በሶማሌ በኩልም በእኛ ለዚህ አገር አቀፍ የሆነ ዘመቻ ነው መታዘ የነበረበት።
ለሱ ይቀርና ያ ካብ ለሚደረገው ነው እንቅፋት ነው። ስለዚህ ያንበጣው መንጋ ድጋፍ ማግኘቷል ፖለቲካል ድጋፍ ወራራ እንዲያካሂድ ጥቃት እንዲፈጽም ድጋፍ ፖለቲካል ድጋፍ ስለዚህ የኛውን ጫና ለመከፍ መታገል ነበርብን። ፖለቲካል የቆየ ትግልም ቢሆን ከአንበጣ መንጋ ጋር በተያያዘም ተጨማሪ በግልጽ የታዩ ጫናዎች እና መድገፍ የተቻለ እንዳልሰሙ እንዳላዩ ከወረዳ ነው ከቀበሌ ነው እንገናኛለን የማይሆን ጨዋታ የወረዳ የሚባል አንበጣ የለም የቀበሌ የሚባል አንበጣ የለም ወራር ነው ማለት የአንበጣ መንጋ ያንዳ ሀገር ብቻም አይደለም ከዛም አልፎ የሚሄድ የስ በላይ ብዙ ትብብር የሚጠይቅ እንጂ ከቀበሌ ጋር ሆነ ምናምን ማልጫዋታ ነው ማለት የልጆች ጨዋታ ነው እየተጫወተ ያለው አናው ግን ፖለቲካ ነው ብትራቡ ብትሞቱም ግድ የለም በቃ ይጠቅመናለኛ እናንተን ለማንበርከክ በፊት ደርግ ሲያድርገው የነበረንበት ትግል ጊዜ በ1977 ዓመተ ምህረት ከፍተኛ ደርግ በገባበት ጊዜ ድጋፍ በተለይ የገጠር የሚኖረው አርሶ አደሩ ገጠር ነው ነገር ለነገራችን በነገሩ ድጋፍ እንዳያገኝ ከወጪ የሚመጣው ድጋፍ ከተማ በኩል ስለሚገባ ወደ ገጠር እንዳይገባ ከልክሎ ነበር ድር ይሄን በወቅቱ ከኤልኤፍ ከመተሰዋሽ በላይ ወደ ሱዳን ነው ለድጋፍ ተብሎ ደርግ ከልክሏል ይቀበለን መንግስት ደግሞ ጎረቤት አለ ሱዳን የራሱ ዜጋ እንዲዋረድ እንዲሞት የሚፈልጋል በሌላው ክልል ደግሞ ዜጋውን ባይሆን መደገፍ የሚፈልግ መንግስት አለ ለዚህዛ የሁሉ ሺ በቦታው ላይ መደገፍ ድጋፍ ማግኘት እየተቻለ በነበረው ፖለቲካው ሁኔታ ድጋፍ ማግኘት የማይቻልበት ከዛም በላይም ያው የጨፈን ያካይስ ስለነበረ ወቸዶ ነው ዛም የተወሰኑን በማስከባት ለውጭ ድጋፍ በማስከባት ነው ያቺ የሰባሰባት ነው ማለት ያለፈ ነው እና ያሁኑ ለዛ ነው ማለት አይደለም አሳሰቡ ግን ትግራይን ለመጉዳት ስናየው ፖለቲካሊ ተመሳሳይ ግን ያው ብዙም አቅም ያለው የመንግስት አለ የተጠናከረ ህዝብ ነው ያለው እንደተብል ጊዜ አይደለም ብዙ ለውጦች ስላል ያን ያህል ጉዳት ሊያደርስ ይችላል ማለት አይደለም አሳሰቡ ነው የደርግ አሳሰቡ ግን የደርግ ነው ለኛውን መታገል አለብን ግን ከሁሉም በላይ ከአንበጣው መንጋ በተጨባጭ ያየነው ስለሆነ ሁሉም ማውን እየሰራ ነው እንዳለን ሁሉም ተደጋግፎ አገር ውስጥ ያለው ወጭም ያለው ከሰማት ያፈራንም ገውቶበት እኛም ይመለከተናል የትግራይ አርሶ አደር ሲጎዳ እኛ ማለት እንችላለን ባላችሁ በሁሉም ሳይቀር ነው ሄዶ ቦታው ላይ አንበጣው ጋር የገጠሙት ሌላም ስለዚህ ይሄ ጀመርነው የመንፈስ የትብብር መንፈስ የአንድነት መንፈስ ለአንበጣ ብቻ አይደለም ለብዙ ለሚጠቅመን ስለሆነ የኛውም አጠናክረን መሄድ ይጠበቅብናል ግን በተለመደው መሄድ ደግሞ እንደማንችልም ያሳየናል የአንበጣው አሁን የሚቀጥል ነው አሁን ማድረግ ያለብን ባንድ በኩል መከላከል በሌላ በኩል ግን የደረሱ ምቶችንም ቶሎ ማጨድ መሰብሰብ ደግሞ አለ ስለዚህ ሁለቱም ስራ አያይዘን መሄድ አለብን የፈጥነን መሰብሰብ ኦፍኮርስ መድረስ የሚችልትን ነው መሰብሰብ እስከቻልን ድረስ ጉዳቱን ለመቆጣጠር እንችላለን ስለዚህ አሁን ያለን ፖስቸር ጥሩ ፖስቸር ነው ጥሩ ቁመና ላይ ነው ያለነው የአንድነት ስሜት አልፎ በተግባር በጣም መንገድ ለመቆጣጠር ለመበተን በአንዳንድ ቦታም ጦሎ ለመደምሰስ ለመጨረስ አስችሎናል ይሄ ግን እንዳልነው ምርቶች እስካልገቡ ድረስ ቀጣይ ነው መሆን ያለበት በአንድ ጫፍ ሳይሆን በሁሉም ትግራይ ሊታይ የሚችል ነው በአብዛኛውም ታይቷል ሊቀጥልም ስለሚችል ትግሉ ግን ይሄ መቀጠል አለበት ስለዚህ አሁን እንጠብቀው ድጋፍ ከሌላ አካል የለም ያው ፌደራል መንግስት አቆናል እንደማይደግፍ እንቅፋት የሆነ እንደሆነ ይያያል ስለዚህ ሁሉም በራሳችን ላይ በእኛ ትግል የሚወሰን ስለሆነ ትግሉን አጥናክሮ ማስቀጠል ያስፈልጋል ሁሉም አሁን ተደጋግፎ መሄድ እንዳለበት ከዛም አልፎም ለትግሎችም የሚጠብቁንም ስላለ የመንፈስ ይዘን እስከምን ድረስ
እንዳልነው አድጋውን ተከላክለን የተሻለ ምርትም ዘንድሮም ጥሩ ነው በአጠቃላይ ሲታይ የተሻለ ምርትም እናገኛለን። ስለዚህ ከምግብ አቅርቦት በተያያዘ ለተወሰነ ኢንዱስትሪ ምንም የተወሰነ ገቢ የተወሰነ ምርት እናገኛለን ብለን ተስፋ እናደርጋለን።